በ1994 ዓ.ም የተዘጋጀው ነባሩ የኢንዱስትሪ ፖሊሲ በርካታ ስኬቶችን አስመዝግቧል። ያም ሆኖ በአሁኑ ወቅት ከሀገራዊና ዓለም አቀፋዊ ነባራዊ ሁኔታ አንጻር ፖሊሲው በአዲስ መልክ መዘጋጀቱን ያነሱት በመድረኩ የተገኙት የኢንዱስትሪ ሚኒስትር ዴኤታ አቶ ታረቀኝ ቡሩልታ አዲሱ ፖሊሲ ነባሩን የኢንዱስትሪ ፖሊሲ ጠንካራና ደካማ ጎን በመገምገም የአምራች ኢንዱስትሪ ዘርፉን እድገት ለማስቀጠል ያለመ ነው ብለዋል። አዲሱ የአምራች ኢንዱስትሪ ፖሊሲና ተኪ ምርት ስትራቴጂ ተጨማሪ ኢንቨስትመንት መሳብ፣ ተኪ ምርቶችን ማበረታታት፣ የውጭ ምርት እድገት እንዲሁም የስራ ዕድል ፈጠራና ኢንተርፕራይዝ ልማት ላይ ትኩረት ማድረጉንም በፖሊሲውና ስትራቴጂው ላይ ለማዕከላዊ ኢትዮጵያ ክልል ከፍተኛ አመራሮች በተዘጋጀው የውይይት መድረክ ላይ ተናግረዋል። የአምራች ኢንዱስትሪ ዘርፉ ያለበት ተልዕኮ ወደ 5 የሚጠጋ ትልቅ ተልዕኮ ነው ያለው። አንደኛው ተጨማሪ ኢንቨስትመንቶች እንዲመጡ የማድረግ ምክንያቱም አሁን ያለው የአምራች ኢንዱስትሪ ዘርፍ ሰፊ አይደለም። ሁለተኛው ተኪ ምርት ነው። አሁን እንደ ሀገራችን የምንጠቀመው ሀገራዊ ምርት አብዛኛው ከውጭ የሚመጡ ናቸው። ሀገር ውስጥ ምርት የሚሸፍነው በተለይ አስተዳደራዊ ዳታ እንደሚያሳየው 35 እስከ 38% አይበልጥም። 62 እስከ 65% ከውጭ ነው የምናመጣው። ይሄ የተኪ ምርት ስትራቴጂ ለመጀመሪያ ደረጃ 96 የኢንዱስትሪ ምርቶችን ነው የለየው። እነዚህ ምርቶች በሶስት ዙር የሚተኩ ናቸው። በሶስተኛ ደረጃ የውጪ ምርት ስትራቴጂ ነው። ስለዚህ አሁን በሚቀጥሉት የተኪ ምርትና የውጪ ምርትን እኩል ትኩረት ኤክስፖርታችንን ማሳደግ አለብን፣ ተኪ ምርታችንም ማሳደግ እንዳለብን ስትራቴጂው ማዕከል ያደርጋል። በአዲሱ የአምራች ኢንዱስትሪ ፖሊሲና ብሔራዊ ተኪ ምርት ስትራቴጂ ላይ ከኢንዱስትሪ ሚኒስቴር ሰነድ ቀርቦ የክልሉ ከፍተኛ አመራሮች ውይይት አድርገውበታል። ለኢንዱስትሪዎች ያልተቋረጠ ግብአት ማቅረብ፣ የኃይል መቆራረጥ፣ የሀገር ውስጥ ምርቶችን የመጠቀም ባህልና በሌሎችም ጉዳዮች ላይ በፖሊሲውና ስትራቴጂው ላይ ስለመካተቱ የክልሉ ከፍተኛ አመራሮች ሀሳብና አስተያየቶችን አንስተዋል። ለሀገራችን ወሳኝ ከሚያስፈልጉ ፖሊሲዎች ስቤዚክ ኢትዮጵያ ኢኮኖሚ ነው። ከአግሪካልቸር ወደ ኢንዱስትሪላይዜሽን ልትሸጋገር ከሆነ ይህ ፖሊሲ በደም ወሳኝ ነው። አስፈላጊነቱም ላይ በደም ስለተገለጸ እሱ እንዳለ ወስዷል። ኮምፒቲቲቭ አድቫንቴጅ ብለው የቀረበ ስትራቴጂካሊ የቀረበበት ትክክል ነው። ሪሰርች ኤንድ ዴቨሎፕመንት ኢኖቬሽን ቴክኖሎጂ በዚህ ኮምፒቲቲቭ አድቫንቴጅ ኢትዮጵያ አሁን ባለችበት ሁኔታ ላይ ለመምታት ጊዜ ይወስዳል። ኢትስ ቬሪ ክሊር ነው። ጊዜ ይወስዳል፣ መስራት ይጠይቃል። ስትራቴጂካሊ ትክክል ነው። እንደ ራዕይ ትክክል ነው። እኛ ኮምፓራቲቭ አድቫንቴጅንም ኮምፒቲቲቭ አድቫንቴጅንም ሁለቱንም ይዘን እንላለን። የቬንቸር ካፒታል ስርዓት መፍጠር አስፈላጊ ነው። ስለዚህ የቬንቸር ካፒታል ስርዓት ካልፈጠርን ኢኖቬሽን ማበረታታትም በተመሳሳይ ደግሞ ይሄ ኢኖቬሽን ወደ ካምፓኒ እንዲቀይ ወደ ማርኬት ያ ፕሮዳክት እንዲገባ እድል አይሰጥም። ስለዚህ ቬንቸር ካፒታል ስርዓት መፍጠር ላይ በደንብ አድሬስ ተደርጓል የሚል ሐሳብ የለኝም። እሱ ቢታይ ጥሩ ነው ብዬ አስባለሁ። ከሰለጠነ ሰው ኃይል አንጻር ከቴክኒክና ሙያ ኮሌጆች ጋር አሉን። አሁን እንደኛ ክልል በርካታ ጥሩ ኤክሰለንስ ያላቸውም ወደ ኤክሰለንስ መሄድ የሚችሉ ፖሊቴክኒኮች አሉ። ከዩኒቨርሲቲዎች ጋር የማስተሳሰር ስራም በደንብ መጠቀስ አለበት ብዬ አስባለሁ። አንዱ ስኪልድ ሌበር ነው። ኢንዱስትሪዎች የሀገር ውስጥ ሮ ማቴሪያሎችን እንዲጠቀሙ አስገዳጅ ሁኔታዎች ቢኖሩ ጥሩ ነው፣ ጠንከር ቢደረግ። ይህም ማነሳው ለአብነት አሁን የቆዳና ሌጦ ምርት በስፋት አለ እንደ ሀገርም አሁን እንደ ክልላችንም። ነገር ግን ይሄን ምርት ብዙ የገበያው ብዙም አይደለም። ከኛ አገር ባህሪ ወር አግራሪያን ካንትሪ የተበታተነ ፍራግመንት የሆነ አርሶ አደር ያለበት ሀገር ነው። ኢንዱስትሪያሊስቶቹ ትንሽ ናቸው፣ ባለሀብቶቹ በጣም ትንሽ ናቸው። እዛ ውስጥም ማርኬት ኢንዲፊሸንሲ አለ። ስለዚህ እዚህ ውስጥ ይሄንን ችግር የሚፈታ የመጣንበት መንገድ ያስተማረን ነገር አለ። ስለዚህ እሱን የሚፈታ ነገር አብሮ ይኖራል ብዬ ነበረ። በተለይ ፖሊሲው ላይ እንኳ ባይታይ ስትራቴጂው ላይ ሀው የሚለውን ጥያቄ ስለሚመልስ፣ ስለዚህ ይሄንን እንዴት ነው የታሰበው? አዲሱ የአምራች ኢንዱስትሪ ፖሊሲና ስትራቴጂ ሊያሰራ የሚችልና ተወዳዳሪ የሆነ ፖሊሲ መሆኑን በምላሻቸው የጠቀሱት የኢንዱስትሪ ሚኒስትር ዴኤታው አቶ ታረቀኝ ቡሩልታ በአምራች ኢንዱስትሪ ዘርፍ ያሉ የአመለካከት ችግሮች ሊቀረፉ ይገባል ብለዋል። መድረኩን የመሩት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው በበኩላቸው አዲሱ የኢንዱስትሪ ፖሊሲና ስትራቴጂ ከነባሩ መልካም ነገሮችን በመውሰድና ወቅቱን ያገናዘበ አዲስ ነገር ተጨምሮ እየተዘጋጀ ነው ብለዋል።
ፖሊሲውንና ስትራቴጂውን የክልሉ አመራር በመረዳት በተገቢው መንገድ መፈጸም እንዳለበትም ርዕሰ መስተዳድሩ አሳስበዋል። አንደኛ የተሰራ መሪ ሌሎችን በቀላሉ ይሰራል። እኛ በዚህ ጉዳይ ላይ መጀመሪያ ራሳችን መሰራት አለብን። ወደ ሌላ ከመሄዳችን በፊት ወደ ሌላ ሰው ለማስረጽ ከመሞከራችን በፊት ሰነዱን ሙሉ ሐሳብ በደንብ አብላልቶ መረዳት ያስፈልጋል። ሁለተኛው በየደረጃው ላሉ አመራሮችና ፈጻሚ አካላት ስልጠና መስጠት። እዚህ ያልተሳተፉ አመራሮች አሉ የሚመለከታቸው ፈጻሚ አካላት በየሴክተሮች አሉ። ለነሱ ፖሊሲውን በአግባቡ ማሰልጠን ማስተዋወቅ። ሌላው ሶስተኛ አቅጣጫ የእቅዶቻችን አካል ማድረግ። የእቅዶቻችን አካል ማድረግ ምንድነው? የእቅድ ክለሳም ያስፈልግባቸው ነጥቦች ካሉ መከለስ። አራተኛ በተሟላ መንገድ ወደ ስራ ማስገባት። ፖሊሲውን በተሟላ መንገድ ወደ ስራ ማስገባት። ማቆየት የለብንም። ምንም የሚፋጅ ነገር የለውም ፖሊሲው። የሚጣጣም ነገር በርካታ ነገር ነው ያለው። ቶሎ ወደ ስራ ማስገባት። የአዲሱን አምስተኛ የአዲሱን ፖሊሲ አፈጻጸም እየገመገሙ መሄድ። ቼክሊስት ይዘጋጅለታል። የቼክሊስት ሐሳብ የሚመነጨው ከስትራቴጂውና ከፖሊሲ የሚመነጭ ነው። በቼክሊስት መሰረት ስታንዳርድ የሆነ ቼክሊስት አውጥተን እየገመገሙ ከአዲሱ ፖሊሲ ጋር ሰራተኛው ምን ያህል ተዋውቋል፣ ህብረተሰቡስ ምን ያህል አስገብተ ነው እየገመገሙ መሄድ ያስፈልጋል።